ውይ ተበጠረቁት። አንቺ ከተማ ለእውነት እንዳትታዘዥ አዚም ያደረገብሽ ማን ይሆን? ክቡር ፍርድ ቤት፣ ደንበኛዬ ላይ ያገኘሁባቸው ነገር አለ፣ እሱም መናገር እፈልጋለሁ። ምንም እንኳን ለእሳቸው ጠበቃ እንደሆን ቢቀጥሩኝም ያቀረቧቸው መረጃዎች በሙሉ የሐሰት እንደሆኑ ስላረጋገጥኩ ፍርድ ቤቱ እነዚህን መረጃዎች የሐሰትና ፎርጅድ እንደሆኑ አረጋግጦ ፍርዱን እንዲሰጥ ስል በአክብሮት እጠይቃለሁ። አመሰግናለሁ። ወንድና ሴት በዚህ ሲያልፍ አላየሁም። እነሱ ኧረ መጣ። ይሄ ኮኖቹን ቢጠቁ የሚያስጨመድደው ደርሻለሁ። ታክሲ ውስጥ ነኝ። ሜክሲኮ አደባባይ ነኝ። እናቴ ትሙት። አቤት በጥራቃ ያማል እንዴ? አለ። አዎ ውሸት ሰማ ያመኛ። እብድ እንካ እናግራታ። ውሸቱ ነው። ቴንተሪ ሁለቴ ነው ያለው። ትራፊክ መጣ፣ ትራፊክ መጣ። ጎንበስ በሉ፣ ጎንበስ በሉ። ትርፍ ጭኗል። ወቀጡኝ እኮ እባክሽ። ቤቱን አከራይተው በቤት ኪራይ ተሰቃዩ አይደል? ዶሮ ማነቂያ ይመቸውታል ወይ? እዛ ሰፈር የማይቀርብኝ ይገሉብኛል። አዲስ አበባን እኮ ልጆት በደንብ አድርጎ ነው ያስጎበኙት። አሰሳችኋት እኮ። ምን ይሻላል ታዲያ? ከሰው እንዳይነካካብኝ ሙሉ ግቢ ለሆስፒታሉም ቢሆን እዚህ ቀርቧል። ልጆት ጸባዩን ካልቀየረ እርሶ ቤት ሲቀይሩ ሊኖሩ ነው አይደል? ለማንኛውም አይጠፋም፣ እንፈልጋለን። ቶሎ በል ጎሽ፣ የኔ ልጅ አደራ። እሽ፣ ደህና ዋል። ማዘር፣ በዚሽ መድኃኒት ግዙለት። እሽ። አሁን ደህና ነው ማለት ደምም አልፈሰሰውም። አሁንም አለመደው ባይሆን ወደ ቤት ሶስተው እንዳይገሉብኝ እንደው እዚሁ አንድ ሁለት ቀን አልጋ ብሰጡልኝ። አልጋ የሚያስይዝምም አልታመመም። ባይሆን ሌላ ጊዜ ስመጣ እንዳረሽ በለጡ እባላለሁ። ዶክተር ሳምራዊት ያው እንደለመድኩት ላርጋ። አረ ሹገር ማሚ ፈጇቸው እኮ
እናቱ ነኝ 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 አረ እናቱ ነኝ መወጋት ልምዴ ነው ምን ይመነ ቂጥ ነው ሰሚ ወይ የኔ ቆንጆ ምን ነው አይ ይሄ እየተደበደበ የሚመጣው ልጅ መርፌ ሎጋው ነበር የቱ ጋር ሎጋው የቱ ጋር ሎጋው ማለት የሚወጋበት ቦታው ላይ ነው አረ ምንም ቦታ የለም እንዳለ ተወድሶ ተወድሶ ጣባሳ ብቻ ነው የቀረው የጩቤው አይበቃም ደሞ መርፌን በግሩፕ ልወጋ በግሩፕ ለመወጋቱም ቦታ በተገኘ የሆነ ፍንጥርጣሪ ፈንጂ አደጋ ነገር አጋጥሟል ከስልሳ የማያንሱ መርፌዎችና ከአስር የማይበልጡ ጩቤዎች አርፈውበታል ግን ቢሆንም ለመርፌ የሚሆን ቦታ አይጠፋም ፈልጉ አየሁት እኮ ምኑን ያየነው ማይ ገብተን ነው እንጂ እኔ ቤት ከውጭ ሳይቆንደርኩት በቃ ጥሩ ነው ዋናው እሱ ነው ልጆት ጠበቃ መሆኑን እንደላላው ነገር ይልበል ያውም ተረቶ የማያቅ ጠበቃ እንጂ አይ ቆንጆ ምንም አይልም ደና ነው ማይ እንዴ በጣም ቆንጆ ቤት ነው እሺ ዛሬ መግባት እንችላለን ትችላላችሁ ሁሉም ነገር ተስተካክሏል የህግ ባለሙያ ስፈልግ ነው የቆየሁት ያው ዘመድን ነው ያለን በደንብ እንጂ ባይሽ ንድ ማይ ተረቱ የማያቅ ጠበቃ ነው አለች መቼም እናቱ ስለሆነች አላመንኳት ስንት ነገር ነግሬውት በፍጹም ተረቱ የማያቅ ጠበቃ ነው ወደፊትም አይረታም ያው አሜሪካ በሉት ወዴት ነው ልጅ እማዬ ትንሽ ወክል አርግ በዛው ሰፈሩንም ሊው ብዬ አይ ሌላ ቀን ታየዋለ አርፈ ቁጭ በል ጭራሽ አስሮ ማስቀመጥ ነው የቀረሽኩ በልሽ ሰው እንዳይተናኮል ከሰውም ጋር እንዳትጣላ ችግር የለም እኔ በጥራቃ ያጋጥመኝ እንጂ አልጣላ በጥራቃ አፎይ አልሰማለኝ እኮ አሁንም አንደበቱን ተዘጋ ተረጋጉ ማዘርዬ ለምን ግን ሱስም አመልም ካለበት ለምን አይመከርም? አይ እሱ እንኳን ምንም ሱስ የለበትም። እንደው ዝም ብሎ ከሰው ጋር ስለሚጋጭብኝ ነው እንጂ። መሳይ የመጣ ነው። አልገባችም በዩ። እሺ ሳምሪ ልጅ ዛሬ ማልገባችም ልትይ ነው? ወይ አባባይ ሙት ዛሬ አልመጣችም።
ሸፊኝ ማለት ፈልጉ። እኔ እኮ ተለይቻት መኖር ስለማልችል እኮ ቤተሰቦቼን አስከፍቼ ከቤተሰቦቼ ተነጥዬ ብቻዬን ከውጭ ቀረሁት። እሷ ግን ንገሪያት፣ ሁሌም ወዳታለሁ። የማደርገው ነገር ሁሉ የምኖረውም ለእሷ እነግራታለሁ። ግን አባባ እኮ አልመጣች። ሄሎ ማማ። ይኸው ነው እንግዲህ እውነቱ ማለት። ለመሆኑ ጆሮ ይሰማል? ጉዳይ ነበረች። አሁን ልንገርህና ስሻልህ መላውን አንተ ታውቃለህ። ምን መሰለ፣ በዚህ ቤት ምክንያት የገዛ እህቴ ከሳኝ ክርክር ላይ ነኝ። ማስረጃዎች ሁሉ እኔ ጋ ነው ያሉት። ቤተሰብነት ብቻ ማስረጃ ሆኖ አጓተቱብኝ። እስከዛው እያብላላህ አትቆይ። ማነውስ? መሳይ ነው። አናግሪ እንጂ ሴሚ። አመማት ብሎ ተጨንቆ ሼም ነው። እውነት ሼም። ደህና ነሽልኝ? አዎ ደህና ነኝ። እግዚአብሔር እኔም እሱን ነው የምፈልገው። እኔን እንኳን አልሰማ ብለሻል። ምናልባት እሱን ከሰማሽ። ማነውስ? አንድዬ ፈጣሪያችን፣ አሁን ቤተክርስቲያን ያለው ከፍ ከፍ አደረጉ ወንዞች ተስፋዬ እሱ ብቻ ነው። ደጁ ተንበርክኬ ስማጸን አድራለሁ። ከብዙዎች አሁን ወደ ቤት ግባና ነገ እናወራለን። አንቺ ካዘዝሽኝ ምንም የማላደርገው ነገር የለም። እያዘዝኩ አይደለም፣ መግባት ስላለብን ነው። እሺ፣ እግዚአብሔር መራራቱን ይስጥልኝ። እሺ ደስና ይገባል። ሃኒ መዝሙረ ዳዊት መዝሙር መጣው። ተጣጥቤ ልግባ ብዬ እኮ ነው። በአሁን ጊዜ መጠጥ ቤት እንጂ ቤተክርስቲያን የሚያምሽ ባል ከየት ይመጣል? ቤተክርስቲያን ሲያስቀድስ ቢያድር ከሱ አካል ገጠመ ምን ይሰራል? ስታይሉ እንዳለ ብራንድ ነው። ሽቶ ብራንድ። ይልቅ ካመለጠሽ እንዳታዝኝ ማሚዬ። በቃ እኔ ልሂድ ይሻላል። እኔ እኮ በስታይልም በሙድም የምትመቻችሁ ስለመሰለኝ ነው እንጂ ላስጨንቅሽ ፈልጌ አይደለም። ሴሚ። ምን ነው? ምን እባክሽ? ያውን በዴ በሽተኛ መቶብሻል። ማን ነው እሱ እየተደበደበ የሚመጣው? ያ ቂጡ አሁን ለጊዜው ደህና ነህ። በዚህ ባህሪ የምትቀጥል ከሆነ ግን አይደለም አፍህ ህይወትም ሊዘጋ ይችላል። መቼ ምንም አታስብም። ቆይ እናትህ ያሳዝኑ። እኔ ደግሞ ላውራ? አንተ ከራስህ ጋር አውራ፣ ለእናትህ ግን አስብላቸው። ደህና ነዎት ማዘር? ጥሩ ነው ማዘርዬ። ማዘርዬ እርሶም ተሰቃዩ አይደል? እሱ ብቻ ሰላም ይሁንልኝ። ግድ የለም፣ አንቺን የመሰለች ተባረከች ዶክተር አግኝቼ ምን ሆናል? ማዘር ግን ይቅርታና መጠጥም ሱስም ካለበት በህክምና ሊስተካከል ይችላል። የምን የመጠጥ ሱስ ማለት? እርሶም ያሳዝናሉ በጣም። እሱ ይሆናል እንግዲህ ከሰዎች ጋር የሚያጋጨው።
ኧረ እሱ ምንም ሱስ የለበትም፣ እግዚአብሔር ይመስገን። የሚያጋጨው ሌላ ነው። አይ የእናት ነገር መቼም። እሺ ልጄ ሙች፣ ይኸው ሙች። እሱ ምንም ሱስ የለበትም። ታዲያ ምንድን ነው? እሱ ሀቀኛ በመሆኑ ውሸት አይቶ ስለሚያልፍ ስለሚያጋልጣቸው ነው የሚደበድበው። እሱ ለጸብ ጊዜም የለው። በቃ ይሄ ነው። አዎ ሀገር የመሰከረለት ሀቀኛ ጠበቃ ነው። በዚህ ባህሪው ምክንያት እውነቱ ብለው ቅጽል ስም አወጡለት። ግን እሱም ከማጋለጥ አይመለስ፣ እነሱም ከመደብደብ አይመለሱ። ይሄው ነው ልጄ። ሰውን ግን ሳያውቁ መገመት ልክ አይደለም። እውነት ስለሚናገር ብቻ የሚደበደብን ሰው ዱርዬ እያለን። እሱማ ግን እሱም ልክ አይደለም። እንዴት? ውሸትማ በላይፍ ውስጥ ግድ ነው። የኔ ላይፍ ይህ ከፍቅረኛ ጋር የተጣላሁት በእውነት ምክንያት። በእውነት ማለት? ፍቅረኛ ቺት ያደረግብኝ ነበር። ለካን ያላቅልሽም በሰላም በፍቅር እንኖር ነበር። ከዚያ አንድ ቀን ስቅስቅ ብሎ እያለቀሰ ጠጥቼ ተሳስቼ ቺት አድርጌብሻለሁ አይለኝ መሰለሽ? ደፋር። አስደንጋጭ ነው። መናገሩ ግን ይገርማል። መናገሩ ይገርማል? መናገሩ አይደል እንዲ ያለያየን? ሳይነግርሽ ቺት እያደረገብሽ ቢኖር ኖሮ ትቀበዩ ነበር? አዋ እኔ እውነቱን አልስማው እንጂ ችግር አልነበረውም። ችግሩን የሚፈጥረው እውነቱን መስማቴ ነው። ስለዚህ እውነት ያጣላል ማለት ነው። የኔ ንግስት፣ በተጠጋውሽ ቁጥር እየሸሸሽኝ ነው አውቃለሁ። ግን ፍቅሬን ያንቺ ችላ ማለት አያቆመውም። ብዙ አልጨቀጭቅሽም፣ ነገር ግን ተረጂኝ። እቁቡን ብቻዬን መጣል አቅቶኝ አይደለም እቁብ እቁብ እምልሽ። እቁቡ ከአንቺ ጋር ያለኝን አንድነት የሚያረጋግጥልኝ የቀረኝ ብቸኛ ተስፋዬ እሱ ስለሆነ ነው። ብዙ አልጨቅጭቅሽ፣ ሁሌም እወድሻለሁ። አሁንም ነገም ሁሌም ሰላም ሁኝልኝ። እንዳልኩ ከእህቴ ጋር የተሰጠኝ የኑዛዜ ወረቀት እኔ ጋር ብቻ ነው። ምን ባረግ ነው በቀላሉ ሳይንዛዛ ጨርሰው? እሺ አሁን የምፈልገው ስለዚች ወረቀት በደንብ እንዲያስረዱኝ ነው። ያው ለጠበቃ ምንም ነገር አይደበቅም። ችላም ደንዶ ጭት ሆናለች። ይሄ ከስራ በኋላ ይደርሳል። አሁን የእህቱ አድራሻ የት ነው? ምን ቀረው ደግሞ? እኛ የእውነት አምላክ አለን፣ እሱ ሁሉን ያደርግልናል። አዎ ፈጣሪ መቼም ጥሎ አይጥልም። ታዲያ እዚህ ቁጭ ብላችሁ ምንድን ነው የምትጠብቁት? እውነት የምትመጣበትን ቀን ነው የምንጠብቀው። ትንሿ የሰናፍጭ እምነት ማለት ይቺ ናት። የቤተሰቡ የኑዛዜ ወረቀት ነው። ባለፈው እዛው ቻይና ድረስ አብራችሁ መሄዳችሁ ስለሚጠቅመህ በአሁኑ ብቻህን ነው የምትሄደው? አረ ችግር የለውም፣ ቀላል እኮ ነው። ሰዎቹንም 3000 ሸራ እንዲያዘጋጁ ነግረናቸዋል። እና በአሁኑ አንተ አትሄድም እያልሽ ነው? አዎ፣ ሚስጥራ በጣም ጎበዝና ታማኝ ሰራተኛችን ነው። አንተም አረፍ ትላለህ፣ እኔም ብቸኝነቱ አያንገላታኝም። የፍላይቱና ሌሎች ነገሮች ልጨርስ፣ ሌላ ምትሉኝ ነገር አለ? መልካም ጉዞ። ሚስትር ተጠንቀቅ፣ ራስህን ጠብቅ። እሺ እሺ። ምን ነው በእናትሽ? ይሄ ገና አንድ ፍሬ ልጅ ነው። አንድ ነገር ቢሆንስ? እኔን ሳታማክሪ እንዴት ትወስኛለሽ? እሺ ሰላም። ሰላም፣ ወደ ጉዳዩ ግቢለታ። የዚችኛዋን ወር ቶሎ ጨርሳት። ችግር የለውም ያው ስራዬ አይደል? ምን ያው ወደፊት እኮ ያንተው ነው አይደለም እንዴ መኩዬ? አደል? አዎ
በቃ ከልጅቷ ተቀበላት። እሺ ቶሎ ላጥላጣ አርጋት። እሺ ፊውቸር አማች አይደለ ደ በኋላ ያንተ ነው ብለሽ የኔ ነው ይልና አጉል እንዳይገጥ። ምን አባሽ ልትሰሪ መጣሽ? አንቺ እንዳላይ ብያል ነበር መላጢዳ። ሂጅልኝ ወደዛ። አቶ እንደምን ተይቀብ። አሁን እኮ አተታል በቂ ማስረጃዎች በእጃችን አሉ። ሂጅ ከዚህ ቆሻሻ። ወንድም አለ ፈጣሪ ልብህ አሚ እቺናት ወረቀቱ ጠቅጠቅ አርጋት እና ደግሞ ሳስረዳቸው እንዳይምታታብኝ ሂሳቡን በወረቀት ተጽፍልኛል እና ነገ የግድ መውሰድ አለብኝ። መሳይ ሂሳብኩ ይፈልጋል። አቅልየው እኮ አይደለም በቃ እንዲፈጥን ስለፈለኩኝ ነው። ማፍተኛውስ ሸጠመና ገራት ሻምላሴ ዶነት ቦታለ ዋልታስተም ለነሴ ይዘው የሄድከው ወረቀት ከጅ ወጣ እንዴ? አዎ ለተበዳዮች ሰጥቷቸው። አንተ ውሻ ህይወትህን ነው ማጠፋው። ህይወቴ ለፈጣሪ ይችላል። ሸጠመና ገራት ሻምላሴ ዶነት ቦታለ ዋልታስተም ለነሴ ሸጠመና ነገር ወደ እኔ ሳትሆን አትቀርም ነፍሴ። ወደ እኔ ና ወደ እኔ ና ወደ እኔ ና። ልጄ ለገሉብኝ ነው። ልጄ ለገሉብኝ ነው። ደብቂልኝ። እየተከተሉን ነው። ልጄ ደብቂልኝ። እየተከተሉን ነው። በዚህ በኩል ሌቦች ወይ ሙሸታሞች ለገሉብኝ ነው። ይዘሽልኝ ጥፊ፣ ይዘሽልኝ ጥፊ። ሂድ ለጌታ ሂድልኝ፣ ሂድ ሂድልኝ። ደብቂልኝ፣ ደብቂልኝ። ከነ ደሙ ከምትለብሰው ብዬ ነው ያጠርኩኝ። ተው ይደርቃል። ተባረኪ ልጅ፣ ፈጣሪ ብድርሽን ይክፈለው። ይሄ እኮ ትልቅ ነገር አይደለም ማዘር። በእርግጥ ትልቅ ነገር አይደለም። ድሮ ለሰው ጥሩ ነገር ማድረግ እንደ ትልቅ ነገር አይቆጠርም፣ እንደ ግዴታ ነበር። አሁን ግን ሰው ሁሉ ስለተጨካከነ አንድ ጥሩ ነገር የሚያደርግ ሰው ሲገኝ እንደ ትልቅ ነገር ይቆጠራል። ያንተ ወሬ መቼም አይገባኝ። ኧረ በጣም ነው የሚገባው ማዘር። እናንተ ተተግባባችሁማ ጥሩ። በጣም ነው ደስ ያለኝ ልጅ። ተባረኩ። አሚን ማዘር፣ እኔም በጣም ደስ ብሎኛል። ምኑ ነው ደስ ያለሽ? ቢያንስ አንድ እውነተኛ ሰው ሴቭ እንዳደረግ ተሰምቶኛል። እውነትሽ ነው? አዎ፣ በዚህ ጊዜ እንዳንተ አይነት ሰው ማግኘት እኮ በጣም ከባድ ነው። ምነው ችግር አለ? ማንም አይረዳኝም። እብድ ነው ነው የሚሉት። አንተን መረዳት እኮ በጣም ቀላል። አይሽ ማን፣ አንቺ እንኳን እሷን ያህል አልተረዳሽም። ውሸት እንድለማመድ ነው የምታስብ። ምን ላድርግ ብቻ ቢጨንቀኝ ነው። ሌላ ጊዜ ተገናኝተን እንጫወት። አንተ ማኪ እዚህ ነው የምታድረው? ይገሉብኛል አይደለም እንዴ ልጄ? እኮ አዎ፣ እዚሁ ነው የምታድረው። ከዚች ቤት ንቅንቅ እንዳይ
ስራሽን ይባርክልሽ። መድኃኒዓለም ካንቺ ጋር ነው። ብሩክ አረ በቃሽሚ ቀኑ ሙሉ ምርቃት። ቢሮ ሄጄ ሳጣችሁ እኮ ነው ወደዚህ የመጣሁት። እንኳን መጣህ ቤት አይደል እንዴ? አዎ ስስ ልክ ነው። የሂሳቧን ነገር ጊዜ አልሰጠዋትም፣ ጨርሻታል። ታዲያ የትዳሩንም ነገር እንዲህ ብታፈጥነው ጥሩ አልነበር? እኔማ ደስ ይለኝ ነበር፣ እሷ ናት እንጂ። አትፍዘዝ፣ ፈጠን አድርገው። የቤቷ የውጭ በር ቁልፍ አለህ አይደል? ምን ነው ሲያዩ አራዳ ትመስላለህ። አረ የገባኝ ነኝ። አለባበሱንም ብራንዱንም ታውቅበታለህ። ኦ ጎረምሳው እንዴት ነህ? አለን ሰላም ነው። አለን አለን። ይኸው ሂሳቧን ጨርሻታለሁ። ጨረስከው? ጎበዝ ጎበዝ። አይ በጣም ጥሩ ጎብዝሃል። ኦኬ አረ ይሄ ነገር ችግር የለውም እኮ በነፃ አልሰጠውም ነው ልነሳ። ቢሆንም እኔ ገንዘብ ስቀበል በቃ ያራቀው እኮ እየመሰለው ነው። ተቀበል እንካሽ። ይህንንስ ቢሆን ከእሷው ጋር አይደል የምታጠፋው? እሱስ ልክ ነው። እሺ ነገሩ ነው እንጂ ድርጅቱስ ቢሆን ትንሽ የምሰራላቸው ሂሳብ ስላለች እኔ ወደዛው ብሄድ ይሻላል። እሺ ሰላሙ ነው። እሺ ቻው። ሃኒ ያንተ ነው አትበይ አላልኩሽም ነበር? ሃኒ ምን ነካህ? ጆካማ ግድ ነው። እሺ የተባለው ነገር ባይሆንስ? ያው ጆካ ነበር ይባላል። ወይ ጉድ። ምን ነው እንዴት እንደማከምሽ እያሰብኩ ግን እኮ አንቺ ሙልጭ አልሽ፣ በጥራቃ ነሽ። አረ እኔ አይደለሁም። ነሽ? እንዴት ስለማታውቀው ሰው በእርግጠኝነት ትናገራለህ? ያኔ አፌ ተይዞ አቃተኝ እንጂ ምስኪን ባፈቀረሽ የለችም አልገባችም እያልሽ ስትበጠረቂ በጆሮ ይሰምችሻል። አያሳዝንሽም ትንሽ? እሱ አይገባም። ይኸው ይህኔ አንድ ውሸት ዋሽተሽ እሷን ለመሸፈን ሌላ ውሸት እየቀጣጠልሽ ውሸት በውሸት ይውሽ። እንደሱ አይደለም ነው። ውሸት ነው ውሸትን እየወለደ ሲጎትትም ይኖር። እውነት አውሪ። እውነት አንድ ናት፣ ሌላ ነገር አትጎትትም። እውነት ነው። ብዙ ነገር አለ። ሕክምና ያስፈልገኛል። ሁሉም ሰው ያስፈልገዋል። በሰላም ተኝተሽ ማደር አትፈልጊ? እስቲ እስከዛሬ ድረስ ያወሸሻቸውን ውሸቶች አስቢ። አየሽ አናትሽን ይበጠብጡታል፣ ሰላም አይሰጡሽም። በሐሳቤ ከተስማማሽ አንቺም ታክምኛለሽ እኔም አክምሻለሁ። ደስ ይለኛል። በደንብ ተስማማሽ? ህክምና ያስፈልገኛል። ሙልጫል በጥራቃ ነኝ በይ። ህክምና ያስፈልገኛል ሙልጫል በጥራቃ በጥራቀኒ። አሁን መተኛ ትችያለሽ። እኔ እዚህ ነው መተኛው። ብርድ ልብስ አለኝ አላልሽም ነበር? ደግ ቸር ሩሩ እንድትባይ ነው። አሁን እኔ ሽንቴ መጥሮኝ ነበር የተነሳሁት። አስረሳሽ። ሽንት መቋጠር በዶክተር አገላለጽ የሚያመጣውን ነገር ብለሽልኝ
አሁን እኔ እንዳልታመም እሸነዋለሁ። አንቺም እንዳትታመሚ ውሸቶች ሽኛቸው ኢንፌክሽን እንዳይሆኑብሽ። እኔ ብድር ውስጥ ስለደረብኩ አይደለም የምተኛው፣ ውሸቶቼን ሸልቻቸው። አንድ ጥያቄ ልጠይቅህ። አሁን ለምሳሌ እውነትን እንዳቅ ወይም በእውነት እንዳምን ያደረከኝ አንተ ነህ። ያንተ ምክንያት ምንድን ነው? የኛ ያልሆነ የአፕሬዘ ፍልቀ ሜሮን እኮ በእናትሽ ካር አክሲደንት ሀፕን አረግ ዘኔ መረሻሉ እኮ በእናት ነገር ሰው ይገባል እየተባለ ነው። ኧረ እባክህ አፕል ዘፉል በል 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 በቃ ቻው ቻው። ሄሎ ብሮ ወይዬ ድረስ መኪና አደጋ ምን ሳለ እንዳልሞት ድረስልኝ ወንድሜ። የት ሆስፒታል ነው ያለው? ሰፈር ሆስፒታል ነኝ ያለሁት። መጣሁ መጣሁ። ወንድሜ ከእናታችን ወድ ጀምሮ አብረን አድገን ውሸት ግን አንተን ቀማ። ቃል ገባልሃለሁ የእውነት ጠበቃ ሆኜ ውሸትን ሳሳድድ እኖራለሁ። እሱ ወደ እውነተኛ ቦታ እንዲሄድ ምክንያት ሆንኩት። እሱ ደግሞ የውሸት ቦታ ላይ እኔ እውነተኛ ሆኜ እንድኖር አይ ይሄ ለኔ ምን ነው? አሁን አሁን ስንት እና ስንት ንብረት ይያለ ለማኝ ይሆንኩ ያክል እየተሰማኝ ነው። ግን ፍቅራችንን ያጠናክርልናል ብዬ ስለማስብ ነው ይህንን ገንዘብ እየመጣው መወስዱ። ይህንን ገንዘብ ብቻዬን መክፈል አቅቶ ይመስለሽ? እኔ እኮ አልናገርም እንጂ እዚህ መሀል ቦሌ ላይ ግንባር የሆነ ቦታ ላይ ህንፃ እያስገነባው ነው። ከፊትሽ ይነጥለኝ? እኔ እኮ አልናገርም እንጂ የከተማው አይን አይን ቦታዎች ላይ አራት የንግድ ቦታዎችን አስተዳድራለሁ። ይሄ ጨለማ ይንጋልኝ? እኔ እኮ አልናገርም እንጂ አይዞ ባልና ሚስት ከአንድ ወንዝ ይቀዳል አይደለም ይባላል። እኔና እሷ ግን የተለያየን ወንዞች ነው። ቢሆንም ግን ተራራውን ንጄም ቢሆን የተለያዩትን ወንዞች አቀላቅዬ አንድ አደርጋቸዋለሁ። ሚስ አንተ እኮ አንደ በተረቱ ነህ። ምን ዋጋ አለው? እሷ ጋር ሲሆን ይቆላለፋል። የዩኤንን ሂሳብ መስራት እንደሷ ፍቅር ከባድ አልሆነብኝ። አንድና አንድ እንደምራ አንድ አምጣ የተባልኩኝ ያክል ነው ጭንቅላቴን ያሳመን። ግን በትዳር ውስጥ እኮ አንድ ሲደመር አንድ አንድ ነው እኮ። እሱን አይደለም ልሽ? ይሄ የኔ ስልክ ነው፣ በዚህ ደውልልኝ። ይሄ ደግሞ ምግብ ባስፈለገ ሰዓት ደውልላቸው። መድኃኒትን ደግሞ አሁን ምግብ ከበላ በኋላ ና 8 ሰዓት ላይ ዋጥ፣ እንዳትረሳ። ከቤት መውጣት አይቻልም።
ከቤት መውጣት አይቻል? ታፍኝ ይሉት እንዴ? ልታክመኝ ይላክመ? ተስማምተና? እሺ በቃ እሺ ቻው። ሳምራይ መጀመሪያ ሳይሽ እኮ ሌላ ሰው ነበር ይመስልሽ። አልገባኝም። ፊትሽን የተቀባሽውና የተሳልሽው ነገር አያምርብሽም። ማታ ነበር የምታምሪው። እሺ ዶክተር ቻው። ደግሞ በዚህ መልክሽ የሚያውቁሽ ማታ ማታ ሳይውሽ እንዳይደናገሩ ይቅርብሽ። የራስሽ ይሻልሻል። አንድ መርፌ ወጓት። በጣም እኮ ነው የሚገርመው። እኔ እንደደረስኩኝ እኮ ነው ሁለት አይሱዙ መኪና በር ላይ አቁሞ እቃዎቹን እየጫነ ሊኮበልልኝ ነበር። ተበጠረቀው። በእውነት ወጣቱ በጣም ነው የተበላሸው። የሚሰራ የሚለፋ ወጣት እኮ ነው ያጣን ያለን። እናንተ ፖሊሶችም ስራ በዛባችሁ። እቺ ሀገር እኮ ከተማረው ህብረተሰብ ይልቅ የተማረረው ህብረተሰብ ነው የሚበዛባት በእነዚሁ በሌቦቹ ምክንያት። እዩት እንደዚህ ሲስቅ ሀቀኛ ምንም ወንጀል የሌለበት ሰው አይመስልም? ጎበዝ ወንጀለኛው አይኑን አፍጥጧል። አንድ ሲደመራት አንድ ለማድረግ እየጣረ ያለ ሰው ነው። ደግሞ እሱ አይናገርም እንጂ ብዙ ነገር አለ። አንቺ ግን ይህን ሁሉ ነገር ነግሬሽ እንኳን ትንሽ ደንገጣት። ደወል ሄሎ ሄሎ ሳምራይ ታስሬያለሁ ፖሊስ ጣቢያ ነው ያለሁት። ምን ከቤት እንዳትወጣ ቃል ገብተልኝ አልነበር? እሺ መጣሁ። ይሄው እንደፈራሁት ራሱን ይሁን ነገር አደረገ አይደል? እሱ አይደለም በእናትሽ እውነቱ ነው። እጥ እና ለሱ ነው እንደዚህ የምትሆኝ? አዎ እኔ እኮ የሚገርመኝ ሰው ለምንድን ነው ወደ ጭንቅላቱ ደና ነገር የማይመጣው? ሌብነት ውስጥ ስላለ ነው። እንዳየህ ሌባ ነው ያለ። በህግ አምላክ ሌባ ነህ ይያልከኝ? አላልኩም። እና ለምን ዘመድ ነው ምናምን ብለህ አለማሰብ ገርሞኝ። ይድባቂ ይውልሽ ሳምሪ እኔንም ተረጅኛ ምንም ማላቀው ሰው ቤትሽ ድረስ ሲሄድ በቃ ምናት ተው። ይሄ ምንም ማውራት አልፈልግም። እሺ ለምን እንደው ሆስፒታል ሆነሽ ሆስፒታል አይደለም ያልሽ? በቃ ሻውን ተው ሌላ ቀን እናወራለን። ኦኬ ለኔ ይሄ ኮድ የሚቀበኝ ቲንክ ኦኬ። እንደዚህ ይጻራ አይመስልም ነው። ማጽዳት ከተፈለገ ማይጸዳ ነገር ይል ቤትሽን እንዳጸዳ ይፈቅርሽልኝ ነው ያልከኝ። ጭንቅላትሽን እንዳጸዳ እድላል ሰጠሽ። ደግሞ ምን አደረኩ? ለልጁ ሆስፒታል ሆነሽ ሆስፒታል አይደለሁም አልሽው። እውነቱን ንገሪኝ፣ ሆስፒታል ነበርሽ አልነበርሽም? ነበርኩ፣ ግን ምክንያት አለ። ውሸት ምክንያት የለውም። አለው የለውም? ልሽ ደስ ይለኛል። ወቀጡኝ እኮ ባክሽ። እስቲ ከልጁ ጋር ያለሽን ግንኙነት ንገሪኝ። ከመሳይ ጋር አስተዋወቀች ማሚ ነች። ለእሷ ስል ቀረብኩት። ከዛ እቁብ እንግባ ብሎኝ አብረን ገባን። የበር ሁሉ ቁልፍና ሰጥቼዋለሁ። ተቀራረብን። በመሀል ቤተሰቦች ወደ ውጭ ሀገር ሄዱ አለኝ። እሱ ግን ላንች ስላልሄድም አለ። በጣም ደነገጥኩኝ።
ለጊዜው ጓደኝነት እንጂ እንዲህ መስዋዕትነት ከፍሎ አብሮኝ እንዲሆን አልፈለኩም ነበር። አንዴ ዶዋን ምን ላድርግ? በቃ በይሉንቱ አብሮ ቆየው። አሁን ግን በጣም እየመረረኝ ነው። ምን ላድርግ? አንዴ ገብቼበታለሁ። ይሄው ነው በቃ። ስለዚህ ይሄ ጉዳይ መፈታት አለበት። እኔ ራሴ እፈታዋለሁ። መፍታት ማለት? እኔ ምን አማደለው ማታስ? የሚሰማህን በሙሉ ንገረኝ። በጣም እያሳመመችኝ ነው። የሚሰማህን በሙሉ ትነግራታለህ? እንዴት ነው አይሻል? የምን መፋጠጥ ነው? ውስጣችሁ ያለውን ትክክለኛ ስሜት አውሩት፣ ተንፍሱት። ስማ መሳይ፣ እኔ ላንተ ምንም አይነት የፍቅር ስሜት የለኝም። እስካሁንም ድረስ አብሬ የቆየሁት በይሉንታ ነበር። ስለዚህ በቃ ተወኝ። ያስጀመርኩን ዕቅብ ግን አላቋርጥም። ያንተ መሆን ግን አልችልም። ኖ አየሽ፣ ግልግል አየሽ፣ ረፍት። አይዞህ፣ አንተም ተንፍስ። ሽኖ እኔ ይሄንን መቀበል አልችልም። እኔ ይሄንን መስማት አልችልም። ተው፣ ትገላገላለህ። ተንፍስ፣ ተው፣ እረፍታለሁ አይደል? በጣም የሚገርም። ይሄ ቤት የእናንተ ቤት ነበር ማለት ነው? አዎ፣ ቢወቁት ብለን ነው እንጂ እሱኑን ተው ስንለው ነው የታሰረው። ብቻ ልጆ ስለከፈለልን ውለታ እሱ ፈጣሪ ይክፈለ። ለመሆኑ ገዳም ነው ያደገው? ገዳም ሰፈር፣ እዛም ኖር ያለው ምን ያልዞርኩበት አለ። ብቻ እሱን ከሰማይ ፈጣሪ ለእኛ እንደ መልአክ የላከው ነው። ተመስገን። አንዴም ሳማረ፣ አንዴም ከልብ ሳመሰገን የሰውን በሚጠብ ይሰጣል። ጊዜ ስጡንና ቤት ስናገኝ ይለቃል። አይንሽ ነገ ይበራል ቢሏት የዛሬን እንዴት አድሬ አለች። እኛ ዘመናችንን ሁሉ በጨለማ ውስጥ ነው ይኖር። እንደው ዛሬ ቢበራልን ብርሃኑን ያበራልን ሰው ውጡና ሜዳ ላይ ሂዱ እንላለን። እናደርገው። ይሄ ቤት የእውነቱ ቤት። ተመስገን፣ ተመስገን። እኔ እኮ አላምንህም። ለገበያ ሞል ነው የምታስበው? አልናገርም እንጂ ያው፣ እሷ ግን በየ15 ቀኑ የምትሰጠኝ ሽርፍራፊ ሳንቲም ነው የሚያሳስባት። ግን አልቀየማትም። ስሜታዊ ሆና በተናገረችኝ ነገርም አልረበሽም። እጠብቃታለሁ። ኦ ማይ ጋሽ ሚስ፣ አንተ የትልቅ አስተሳሰብ ባለቤት ነህ። ኤኒዌይስ ይህንን ሞል ጨርሼ ሰርፕራይዝ ላደርጋት ስለምፈልግ እንዳትነግራት። ፕሮሚስ፣ አንነግራት። ኦኬ በቃ እንሂድ። ምን እያረክ ነው? ሕክምናዬን ጨርሻለሁ መሰለኝ። እና? እናማ ሰነፍ ዶክተር እንዳታረግኝ። ከእውነት ጋር ተሰልፈሽ ሁሌም ውሸትን እንደተጋፈጥሽ ኑሪ። እና ልትሄድ ነው? አዎ፣ የእኔ ዶክተር በሽተኛ የነበረች ተካክመናል። አመሰግናለሁ። እየመጣው ጠይቅሻለሁ። አትሂድ። ምክንያት? የቋጠርሻት ነገር አለች። ሽኛት። አዋለች። ሽኛት። እውነት?
አፍቅር ያለው እ እንድትለየኝ አልፈልግም። አንተ ምን ታስባለህ? ማፍቀር እኮ ትልቅ ጸጋ ነው። ግን ምን? ግን እኔ በዚህ መልኩ ለአንዲትም ደቂቃ አስቤሽ አላቅም። አዎ አዝናለሁ። ይኸው ነው። ግን እኮ አንቺ ሙልጭ ያልሽ በጥራቃ ነሽ። አንተ መረዳት እኮ በጣም ቀላል። ውሸቶቼን ስለሸነዋቸው በጥራቃ ነኝ። ግን እኔ በዚህ መልኩ ለአንዲትም ደቂቃ አስቤሽ አላቅም። ሳቅ ነው። አላምን እንዴ? ይኸውልሽ እንደዚህ ነው የሳቅሁት። ጥርስ ይርጋ ድልፍጥ። ምንድን ነው እንደዚህ? ትዝታ እሜ፣ ትዝታ። ትዝታ? ሳምሪ ለካ ኮሜዲያን ነበረች። ናፍቃኛለች አትልም? ናፍቃኛለች እኮ መሄና አለጋለኝ እኮ እባክሽ። አላልኩ? ከተናገርሽ በኋላ ቆጨሽ አይደል? ሜስን የመሰለ አዎ፣ ምን ይወጣለታል? እንደውም የከተማዋ ግንባር የሆነ ቦታ ላይ ህንፃ እየገነባልሽ ነው። አደራ ምንም አልሰማሽም አሉ። ሰርፕራይዝ ሲልሽ ኦ ማይ ጋሽ። ሳምሪ አደራ። እሺ እሺ ሳምሪ ወደ ቤት ልሂድ። እንዴ ምንድን ነው? አይ ትንሽ ስላመመኝ ዛሬ ፔሽንት ማየት አልችልም። ለዶክተር አዲስ ንገሪልኝ ከቨር እንዲያደርግ ይሻላል። ሳምሪ የለችም እንዴ? አለሁ። ያምሻል ነው እንጂ ሰይኩ በጥራቃ። ሳምሪ በሽተኛ ማየት አልችልም አላልሽ? ወደ ስራ እየገባው ነው። ያው ዩኤንኦችን ታቂያቸው ይለ በስራ ሰዓት ድርድር አያውቁ። አዎ አሁን በቃ ወደ ስራ እየገባሁኝ ነው። ከስራ ስወጣ መልሼ ደውልልሻለሁ። እንዴት መጣህ እኮ ነው ያልኩህ። አፌን ለምን ትጠብቂያለሽ? ልቤ ምንም አልነገረሽ? ወጠረኝ። ሽናዋ አፈቅርሻለሁ።
በአባባ ሞት እንደ አንድ ፊልም ልትሳሳሙ ስትሉ በሩን ከፈትኩባችሁ? አዎ፣ መቀስ ነው የሆንሽብን። ውጪልን ሳምሪ። ሜሲዬ መጥቷል። የለችም ልበለው? ኖ ኖ ኖ፣ አይ አዋራዋለሁ። መጣው። እሺ የኔ ጌታ። ምን ትመስላለች እቺ? ምን ልበልሽ? ምን እልሻለሁ? ምንም። ለምን ሳምሪ? ይህ ስራ ቦታ ነው። እኔ እኮ የቆምኩት ባንቺ ነው። ለምን ለእኔ ህይወት ሳታስቢልኝም? ሳምሪ መሳይ፣ እንደ ትላልቅ ሰዎች ብናወራ አይሻልም? ነገርኩ፣ እኔ ለአንተ ምንም አይነት ስሜት የለኝም። በዛ ላይ ላገባ ነው። በስመ አብ። በስመ አብ። ሳምሪ አትጨክኝብኝ፣ አትጨክኝብኝ። ሳምሪ አትጨክኝብኝ። የሆነ ሰይጣን ካላሳታት የኔ ልጅ አታረጉ። ከሰይጣንም ጋጥ ወጡ ሰይጣን ነው። በሌብነትና በአደገኛ ወንብድና በተደጋጋሚ እየተደበደበ ሆስፒታሏ ሲሄድ እኮ ነው የተዋወቁት። ተዋታና ደይሜስ ብራንዱ ከማይታወቅ ሳልቫጅ ጋር እያልከኝ ነው? አሁንም አማች ልትሆኑ አይደል? የማንም ብራንድ ለስኔ ቤት ተው። እኔ እኮ ለእሷ ብዬ ነው። እቁቡም ተቀማጩም ምን ያደርጋል? ሁሉም ባዶ ቀረ። አይቀርም፣ እኔ ጥለዋለሁ። ምን አለ እሷም እንዳንቺ ብታስብ። ማምነች ከስቴት አናግራቸው። እነሱንም ረሳዋቸው። ሶሪ። ሀሎ ማም፣ ሀው ድዌ መሰለኝ። አይ ልክ ነሽ እናቴ፣ እንዴት ነሽ? ውይ አንተ ነው የምትጫወትብኝ። ምኑን ታውቃለች ብለህ ነው በፈረንጅኛ የምትወጥረኝ? ነው ማ፣ ቋንቋውንማ መርሳት የለብሽ። እንደውም በአማርኛ ብቻ ነው የማዋራሽ። እሱ ደግ እህት ወንድሞችህም ናፍቆት መሞታቸው ነው። ነው ማ፣ አይ ካንት ሊቭ ዊዛውት ሳምሪ። ይቅርታ ስቴት ቀይራችኋል መሰለኝ ማዘር። ምንዘር ጎመን ዘር፣ እሱንማ ነቅለት በቀይረነዋል። ማም ፕሊዝ ዶን ሴይ ዛት አገይን ፕሊዝ። ኤኒዌይስ አሁን ስራ ላይ ነኝ። ውይ በጠበጥኩህ። በልቻው። ኦኬ ባይ ማም። እናት ላይ ነው እንዲህ የምትሆነው ሜስ? ምን ላድርግ? ካልመጣህ እኮ ነው የሚሉኝ። እንዴት ነው ሳምሪን ትቼ የሚሄደው? ለነገሩ አሁን ማምን የእሷን ነገር ለእኔ ቶ ባይሆን፣ እቁብ ምናምን ያልከው ምን ያህል ነው? እሱ እንኳን ቀላል። ይሄ ነው ፕሮጀክት ነበር። አንድ የእውነት ቀን እንዲከበር ይጠይቃል። ምን ዋጋ አለው? የውሸት ባህር ውስጥ ይህን ይዞ መግባት እንደ እብደት ነው የሚቆጠረው። ተቀባይነት አጣ። ቆይ ምንም ማድረግ አልሞከርክም? በጣም ብዙ ዓመት ሞከርኩ። ሰው ከኔ ጋር መግባባት ይከብደዋል። ለነገሩ እንዴት አይከብደው? ምድረ በጥራቃ። አሁን ፍቅረኛ ማቾች ሆነናል አይደል? ስላሳለፍ ነው የፍቅር ወይም የጓደኝነት ታሪክ። አሁን ቁጥራቸውን አላስታውሳቸው ሴቶች ጋር ወጥቻለሁ። ቁጥራቸውን አላቃቸው ማለት? ብዙ ናቸው። ስንቱን አስታውሰዋል። እሺ ከዛስ? ከዛ መንታ ወንድሜን መስዋዕት አድርጌ
ከእውነት ጋር ተዋወቁ። አሁን እሷ ናት ያለች። እውነት ደግሞ ማናት? መሳይን ጨምሮ ሶስት ፍቅረኛሞች አሳልፌያለሁ። በምን ነበር የተለያየሽው? ሶስቱም የሆነ የሚያመሳስላቸው ነገር አለ። ፍላጎታቸው ግን ይለያያል። በወሬ ቤተ መንግስት ውስጥ ያስቀምጡኛል፣ ወሬያቸውን ግን አይኖሩትም። ይሰቅሉኛል፣ ይክቡኛል፣ ከዳመና በላይ ያሳፍፉኛል። ልክ የሚፈልጉትን ነገር ሲያገኙ ከዛው ከዳመና በላይ ይጥሉኛል። እኔም አንተን ግን ማጣት አልፈልግም። አታጭኝ። ነገ ከከተማ ውጭ እንውጣ። ለምን? የሆነ ታሪካዊ ቦታ። ምክንያቱም ግን እዛው ነው የምናገረው። በጣም አጓጓሽኝ እኮ። ምን ልትነግሪ ነው ሲዳማ ድረስ ይዘሽኝ የመጣሽው? አንደኛ የሲዳማ ክልል ሴት ልጅ የምታፈቅረው ልጅ ለትዳር የምጠይቅበት መንገድ ለናግረ። እስቲ ንገሪ። የመረጠችው ልጅ ቤት ትሄዳለች። ከዛ ሲቆ የምትባል አርጩሜ ልጁ በርጋ ትጥላለች። የልጁ ቤተሰቦችም በዓሉን ስለሚያውቁት ለምን መጣሽ? ልጃችሁን ስለወደድኩት ነው የመጣሁት ትላለች። ከዛ ነይ ብሎ ያስገባታል። ከዛ የልጁ ቤተሰቦች ለልጁ ይነግሩታል። ከሁለት ወይም ከሶስት ቀን በኋላ ሽማግሌ ሴቷ ቤተሰብ ጋር ይላካል። ልጁ ግን የወደደችው ልጅ እምቢ ማለት አይችልም። ከተጋቡ በኋላ መጀመሪያ የጣለቻትን አርጩሜ የወንዱ ቤተሰቦች ለዘላለም ልክ እንደ ቅርስ ያስቀምጡታል። በቃ በጣም የሚገርም ባህል ነው። ታዲያ ይህን እኮ እዛው መንገድ ትችይ ነበር። እዚህ እንድንመጣ ያረኩበትም ባህሉን እንድታቅ ያረኩበትም ምክንያት አለኝ። ላግባ ልትይኝ ነው? ታገባኛለህ? ባህሉን ስትነግርኝ ልጅቷ የጣለቻት አርጩሜ ለዘላለም ትቀመጣለች። የእኛም ቃልና እውነት ለዘላለም በልባችን ይኑርልን። አገባሻለሁ። አንድ አድርግ ያቀብል። ማን ነው? የወይን ሄድ ኦፊስ። የስራ ስልክ ነው። ሄሎ። ሊዛ ጋር ስልክ እኮ ነው ያነሳኸው። ሳምሪ ልብህን ብቻ የወሰደችው መስሎኝ ነበር። ለካ ጆሮህም ካንተ ጋር አይደለም። እውነት ነው። በህይወት ምኖረው ራስ ብሷ ስላለች አይደል?
እሺ ምን አዲስ ነገር አለ? ባንተ ጉዳይ ላንነጋግራት ቀጥሬያታለሁ። ሁሉም ነገር ይስተካከላል። ዶን ወሪ። አምናለሁ ያደርጉታል። አንዲስ ከተጋባ ድረስ ነው። ሁሉም ነገር ይስተካከላል። የለ ነገር እኔ ደወልኩት። እሺ በቃ መጣና ደግሞ በደንብ እናወራለን። እሺ ባይ። እሺ ቻ። ምንድን ነው ያለች? ከሚስት ጋር ስትሆን ስራህን ትረሳዋለህ ያለች። እንኳን ስራዬን አለምንም ረሳባት ሚስት እንዳለች እያላወቀች። ለእውነተኛ ትዳር ከፀሐይ በላይ ምሳሌ የለም። ትዳር አንዴ ነው። ልክ ጠዋት ወርቃማ ሆና እንደምትወጣውና ማታ ወርቃማ ሆና እንደምትገባው ፀሐይ። ልርዳህ አለች። ባንተ አመር አንተን የሚያገባህ አይደለም የሚረዳህም የሚረዳም ይል። እሱስ ልክ ነሽ። ግን አሁን ማን ነው ሽምግልና የሚላከው? እናቶ ከበደ። ከበደ ይቱ? ከበደ ይሄ ድር ሰብሳቢ? አዎ። ታይ እሱ የኔ ሽማግሌ ሊሆን አይችልም። ምን ነው ምን አደረገ? ትዳሩን ትቶ የሰው ሚስት ሲያማግጥ የተያዘ ልጆቹ ሜዳ ላይ በተነሰው ነው ሊያጋባኝ አይችልም። እሱ ለራሱ ሌላ ሽማግሌ ያስፈልገዋል። አይሆንም፣ ሌላ ሰው ፈልጊ። እሺ ጥሩ ጥሩ ሰው መርጬ ልካለሁ። ይሁንሽ። ስንት አመት አብሮሽ የኖረውን ልጅ ትተሽ ትላንት የተዋወቅሽውን ሰው ምን ይሁን ምን ሳታውቂ እንዴት ሽማግሌ ሊልክ ነው ትያለሽ? ሳምሪ ማሚዬ፣ በደንብ አውቄዋለሁ። አይ አስተብትቦባት ነው እንጂ በጤናው አይደለም። እስኪ ተረጋጊ ሃኒ። ለምን እረጋጋለሁ? ምትለውን እየሰማሃት ስንት ዓመት የኖረ ፍቅረኛዋ አንተታ ለማንም እውነቱ ማንም አይደለም። እሱ የኔ ባል በመሆኑ ደግሞ በጣም እድለኛ ነኝ። እሷ ካመነችበት ምን አድርጊ ነው ብትያት? ይሄ እኮ መብቷ ነው። ምን ማለት ነው? ይሄ ማለት እኔ እውነቱን አገባዋለሁ። አሁን ሽምግልና ትቀበላላችሁ ወይስ አትቀበሉ? ይኸውልሽ ሳምሪ፣ ትቀበላላችሁ ወይስ አትቀበሉ? እንቀበላለን። ወይዬ እኔ ፀሐይ፣ እንዴት ነሽ? አዘጋጀህ? አዎ። እወዳለሁ የእኔ እመት። ቻው። እሺ እሺ፣ ቻው። አንቺ ግን በቃ አመረሽ። ሜስን የመሰለተሽ እውነቱ ከሚባል ፈላስፋ ጋር? ፈላስፋ አይደለም፣ እውነተኛ ሰው ነው። ሳምሪ የተፈላሰፈ እንዳያሳብድሽ ብቻ። ይልቅ ብዙ ፔሸንቶች አሉብን መሰለኝ፣ ቢና ቶሎ ንግባ። መጀመሪያ አንቺ ራስሽን ማከም አለብሽ። እኔማ እድሜ ለእውነቱ በደንብ አድርጎን ያከመኝ። አስቢበት። በደንብ አስቤ አስቤ ጨርሻለሁ። በነገራችን ላይ እውነቱ ሽማግሌ ሊልክ ነው። እንደምን ዋላችሁ? ለምን ይቁሙ? ልጃችንን ልንሰጥ አይደል እንዴ? እንዲማ በቀላሉ አይቻልም። እሱ እኮ ድራማ ነው። ኧረ እባክሽ ትልቅ ሰዎች ናቸው። አይሆንም አልኩ።
እሺ አንዴ ውጭ እናውራ። እሺ እንዳትቀመጡ። ምን ማለት ነው? ኧረ እባክሽ ትልልቅ ሰዎች አይደሉም እንዴ? እነዚህ ምን ትልልቅ ሰዎች ናቸው? ሽማግሌዎቹን አይተህ ልጃችንን ለማን እንደምንሰጥ ማወቅ ትችላለህ። ምን ሆኖ? በወዲህ በኩል ያለውን ሽማግሌ አይተኸዋል? ያደረገው ጫማ እኮ መርከብ ነው የሚመስለው። ኧረ እኔ ኩላሊቴን ያመኛል፣ ኩላሊቴን ያመኛል። መሀል ያለውስ ሽማግሌ ቢሆን ቲሸርት፣ ሁለት ሸሚዝ፣ ኮት ለብሶ እኮ ነው የመጣው። አምስት ሰው የሚለብሰውን ልብስ ነው የለበሰው። ያቺ የኮበለችው ሚስቴ እንዲያምሮ ብታይ ኖሮ አይኗ ደም ይለብስ ነበር። ከዚህ እንደወጣ የራስን ልብስ ትቀይራታል። ዛሬም በለጠች ሁናቤ ነው የሰጠው። አርስቶቱ ትነጋገራላችሁ። በወዲያ በኩል ያለውስ ሽማግሌ ምንም ወዝ የሌለው ጠመን የመሰለ አመዳም። አሁን እሱን ትተን ስለ ልጁ ባህሪ ብናውቅ አይሻልም? እሺ ካልክ ይሁን። ልጃችሁ በቀር ሴት የማያቅ ሰው አክባሪ ታማኝ ልጅ ነው። በአካባቢ ሰው የተመሰከረለት ጨዋ የጨዋ ዘር ነው። በስራው የታወቀ ጠበቃ ስለሆነ ለልጃችሁም ከሱ የበለጠ ጠበቃ ሊኖራት አይችልም። ልጃችሁን ትሰጡን ዘንድ በአክብሮት እንጠይቃለን። እንግዲህ ተማክረን ምላሹን በሚቀጥለው ሳምንት ቀጠሮ እናሳውቃችኋለን። ከዛ በፊት የእናንተንም የልጃችን ባል የሚሆነውንም ስልክ ስጡንና ምላሹን ያው በሚቀጥለው ሳምንት እናሳውቃችኋለን። የኔ ዘበና፣ የኔ ሙሽራ፣ በፊት የምታሳየን የጩቤውን ነበር፣ አሁን ግን ወግ ልታሳየኝ። እኔንም አስቁኝ። አንተን ከውግ እንኳን ወደ ወግ አመጣልኝ እያለችኝ ነው። አሁን የናፈቀኝ ሰርጉ ቀን ነው። የሰርጉን ቀን ነው አምን እዚህ ቀጠሩ ምናምን እያሉ ይሁን ይደርሳል። በአንድ እኩል ልጅ አይሰጥም። ባል ተመላልሶ ደጅ ጠንቶ ነው ሚስቱን የሚያገኝ። ባህላችን እኮ ነው ልጅ። ምንም አላመንኩበት። እነዛን የተሰበረ ምጣድ የመሳሰሉ ሽማግሌዎች አይተው ባልየውን ምግብ መጠቀጥ እኔ ረሀብተኛ ነው የሚመስለኝ። ከተወደዱ ግን ቢሆን ብቻ እንዲህ በአጭር ጊዜ ብር ፈልጎ ነው እንጂ እሷ ፈልጎ ይመስለኝ። ይህንን ሳናጠራ ልጃችንን በጅብ አናስበላ። ለምን እንዲህ አናደርግም? ልጁ ጠበቃ ነው ይሆናል። ስለዚህ እኛ ማንነታችን ሳናሳውቅ የድርጅታችን ጠበቃ ሁን ብለን እናስማማውና በተለያዩ ነገሮች ይፈትናል። ልጃችን ባልማ እንደሆነ አወቅን ማለት አይደለም። ለዚህ ድርጅት ጠበቃ እንደሆን ስለመረጣችሁኝ ከልብ አመሰግናለሁ። ግን የደረሰባችሁን ችግር ስላላወቅኩኝ እሷን ብትነግሩኝ። ድርጅታችን ምንም ችግር የለበትም፣ ለጥንቃቄ ስንል ነው። በእውነት ደስ ነው ያለኝ። ስለዚህ አንዴ ቆይ ሀና፣ አንዴ ነይ። አቤት ሀና። እውነቱ? አቤት። ስለ ድርጅታችን ያለውን ጥልቅ መረጃ እሷ ታሳያለች። ወዲያውም አስጎብኙ። ችግር የለም። አመሰግናለሁ ሀና። አቤት። አንዴ ነይ። ይኸውልሽ እንደተነጋገርነው ምን እንደሚልሽ ምን እንደሚያደርግ ሁሉንም ተነግርኛለሽ። ችግር የለም። እኔ እኮ ይሄ ለኔ ይገባል። ምንድን ነው የሆነችው? ያደረግሽውን ነገር ሳትዋሺ ተናገሪ። አረ አንቺ አትናገሪም እንዴ? በመጀመሪያ
ከዛስ? ከዛ? ከዛስ? ከዛ? ይሄን ያስጮህ ምን አይነት ሰራተኛ ነው የቀጠራችሁት? ሰይጣናዊ ተግባር ነው የፈጸመችው። አሳሳች ነች፣ እኔ አልሳሳትም እንጂ። ካንቺ ጋር በኋላ እንነጋገራለን፣ አሁን ውጪ። ያው ይቅርታ ነው የሚባለው። እናንተ ምን አረጋችሁ? ይሄ በስራዬ የገጠመኝ ፈተና ነው። በቃ ነገናና ሁሉንም ነገር እኛ አስተካክለን እንጠብቃለን። መልካም። ልጅቷ ግን ጥፋቷን ማመኗ ትልቅነቷን ያሳያል። ያው ይቅርታ ከጠየቀቻችሁ ይቅርታችሁን አትንፈጓት። ተጋግዘን እናርማታለን። ሰላም ዋሉ። ጥሩ ልጅ ይመስላል። ምን ሆኖ ነው? አንቺ ብቻ ሳትሆኚ ይህን ማቀኛ አረግሽኝ እኮ። እንዴ? ስለ አንቺ ሲጠይቀኝ ልታገቢ እንደሆነና ሽማግሌ እንደተላከ አልነገርኩትም? ለዛ ራሱ መቆጣጠር አልቻለም። ለዚህ ነው እንደዛ ሲሆን ነበር። እንደቃረብሽ ባልነግረው ይሻል ነበር፣ አንድ ነገር እንዳይሆን ብቻ። ስትልኝ ዶክተር፣ አሁንም ስትገቢ አየሁሽ። ገኒ የጠዋት ፍርማ ላይ ፈርመሻል። እሷ እኔ ነኝ የፈረምኩት እያለች ነው። እኔ አሁን ገና አይደል የገባሁት። እሺ ቢሮ ላይ እና እንነጋገራለን። ምን ሆነሽ ነው እንጂ? ምኑ እየነገርኩሽ ታስችኛለሽ? እውነቱን እኮ የተናገርኩት። ሳልመጣ መጣ፣ ሳልፈርም ፈረምኩ። እሺ ምንድን ነው የምለው? እንነጋገር ቢሮ አለኝ እኮ። እኔ በጥራቃ ነኝ። ይቅርታ አድርጉልኝ፣ ተሳስቻለሁ ያቸው በቃ። ምን አለ እንደማልሽ ፈጣሪ የምትከተይ። እውነትን መከተል እኮ ፈጣሪ መከተል ነው። አይ እውነት አንዬ፣ አስጨነቀኝ እኮ። ምንድን ነው የሆንከው? እንቅልፍ አልተኛ። ትንሽ የስራው ጉዳይ ሳይረበሽ አይቀርም ባክሽ። እንዴት? በሶማሌና በሱዳን መሀል ሰላም ስለወረደ ፈንድ ቆሟል እና የኔም ስራ አደጋ ውስጥ ነው። ወይ እንኳን ሀገራቱ ሰላም ፈጠሩ፣ አንተስ ሌላ ስራ ታገኛለህ። የእነሱ ሰላም መፍጠር ሳይሆን የእኔ ስራ ማቆም ነው ያሳሰበኝ። አታስብ፣ ሰው እየተጋደለ ከምታገኘው ገንዘብ ሰው ሰላም ፈጥሮ የምታገኘው ደስታ ይሻላል። አይደል ወዴ? አይደል? እስኪ እናስበዋል። እንግዲህ ፋይቱም የሆነው ከሄድ ኦፊስ ጋር ነው። ምንም ማድረግ አይቻልም፣ አክቲቭ አይደለህም። እኔ ስንት ነገር ላስብ፣ ስንት ቦታ አለው። እሺ የቁቡስ ነገር፣ የተስፋዬስ ነገር። ጨርሰውና ሲደርስህ ለሰርጓ የሆነ ስጦታ ትሰጣታለህ። በስመ አብ፣ እኔ ይህንን ማመን አልችልም። እሺ እሺ፣ በቃ ልሂድ። መንገዱን ጨርቅ ያርግልህ። ሜስ። አቤት። አይ ፊል ሶሪ አይደል? ስራ እንዴት ነው? ቆንጆ ነው፣ ደስ ብሎኛል። ግን ሰዎቹ የሆነች የሚሰሯት ነገር አለች።
እሷን ካላጣራው እንቅልፍ የለኝ። እሺ አንተ ምን አሰብክ? እስቲ አንድ ነገር ከውጪ ይመጣል የተባለ ሰው አለ? እሱን ሳገኝ ሙሉ መረጃ ይኖረኛል ብዬ አስባለሁ። የኔ ባቱን ይቆጨኝ ነበር። አይቆጭ ያንቺ ዋል። ተዋውቁ፣ እሱ ነው የድርጅታችን የጀርባ አጥንት። እውነቱ ይባላል ሚስጥር። በል እንግዲህ ድርጅታችን ስለሚሰራው ስራ ሁሉንም በዝርዝር አስረዳው። ማለት የድርጅታችን ጠበቃ ነው። ሙሉ መረጃ ነው የምፈልገው። ምንም ነገር ሳይቀር ሁሉንም ነገር። አንዴ እናውራ። ምን ማለት ነው? ይሄ እኮ ድርጅታችን ሚስጥር ብቻ ነው። ገብቶኛል፣ ግድ የለም አታስብ። እሱ እኮ ማለት ቤተሰብ አመቻችም ማለት ነው። አንተ ደግሞ በደንብ ጓደኛ ያርገው። ቤተሰብ እንሂድ። ይሄ ለእሷ የገዛሁት የአልማዝ ቀለበት ነው። ያዥው ያዥው፣ አንቺ ጋር ይቀመጥ። ግን እንዴት ጊዜ በገባው ቁጥር እሷን እያስታወሰኝ እየተረበሽኩ ነው። በቃ ሁሉም ነገር የሚያስታውሰኝ እሷን ነው። የቁቡን ብር እሷ። አይዞ፣ ይሁን ነገር እናደርጋለን። ባክሽ ባክሽ፣ በቃ የሶስት የአራት የአምስት ቀንም አንዴ እንክፈልና እፎ እንብል። ትልቅ አደራ ነው የሰጠኸኝ። እኔ ራሴ ብድር ከሷ ወስዳለሁ። እቺ ማረግ ካልቻልክ ጓደኝነታችን ምኑ ላይ ነው? አሁን አንተ ህንፃ ሲያልቅ ለሱቅ የሚሆን አንድ ክፍርስጠኝ ብልን ቢትለኛለ። እንዴት ተደርጎ ለዚያውም ለአንቺ? በቃ እንደዛ አስበው። በቃ እኔ በሶስት በአራት ቀን ውስጥ ይህንን ብር ተካልሻለሁ። እሷ ብር ብቻ አንዴ ከቁቡ ብር ጋር ይቀላቀልል እንጂ እኔን ሌላ ምንም አልፈለግም። በእኔ ጣሉ። ዛሬ ነው እንግዲህ ሽማግሌዎቹ መልስ። ጸጉሯ ወርዶ ወርዶ ጸጉሯ ወርዶ ወርዶ ይነሰነሳል እንደ ሰርዶ ጸጉሯ ወርዶ ኩሎ ማንኳለሽ ኩሎን። እነዚህ ሌቦችማ ፍርድ ቤት ሳልገትር ነቱ አይደለም። አንተ ደግሞ እንግዲህ እስቲ ሽማግሌዎቹን መልስ እንስማ። ለምን ሌባንማ ሌባ ነው ብሎ መስክሮ ማስያዝ አለበት። ባልና ሚስት ከአንዱ አንዱ ይቀዳል አለ። ኩሎን ማንኳለሽ ኩሎን ማንኳለሽ ባትኳዩን ቆንጆ ነሽ ኩሎን ማንኳለሽ። ኩል አያስፈልግም እኮ። ደስ ብሎን በልጃችሁ ቦርተን ትዳሩን ፈቅደናል። ያው እንግዲህ ይሁን ብለናል። ምን ሆነሻል የኔ ቆንጆ? ትክክል አይደለሽም እኮ። ችግር ውስጥ ነኝ። ምን ተፈጠረ? ያጋጠመሽ ነገር አለ? አንድ 15,000 ብር በአስቸኳይ ያስፈልገኛል። እሱን ያስጨነቀኝ አንቺ እና ለዚህ ነው እንደዚህ ሆንሽ። በእኔ ተነሽ እንጨፍር። እኔ እሰጥሻለሁ። እናንተ? አቤት። አይ ደህና ሰው መስላችሁኝ፣ ለካ ሙልጭ ያላችሁ ሌቦች ናችሁ።
አይነት ፍርአት ነው? እንዴት ሰውን ከመሬት ተነስተ ሌባ ትላለህ? ማስረጃ አለኝ። ከቻይና ሀገር ሸራዎች ያስመጣችሁ ማርካቸውን እየገነጠላችሁ የተለያዩ ማርኮች እየለጠፋችሁ እንደምታጭበረብሩ በቂ መረጃ አለኝ። እናንተ ምን ቤት ነህ? ኦሪጅናል ጫማ አገኘው ብሎ አላግባብ ገንዘቡን አውጥቶ ከስክሶ እግሩን እያነደዳችሁት ላለው ተጭበርባሪ ፍትህ ማግኘት አለበት። እናንተም ቅጣታችሁ ማግኘት አለባችሁ። ተረጋጋውነቱ እስቲ ቁጭ በል። እኔ ሳሎን፣ እናንተ ቁጭ ብላችሁ ተነጋገሩ። ጉዳዩን ለህግ ከማሳወቄ በፊት አንድ ሁለት ቀን የማሰቢያ ጊዜ እሰጣችኋለሁ። ምን እያልክ ነው? ልድገመው? እሱማ አትድገመው ግን። ስለዚህ ወንጀላችሁን እመኑ፣ ቅጣቱም እስሩም ስለሚቀንስ ብዬ ነው። አስቡበት። አንተ ነህ ለእሷ ያው ሜስ ይሻላታል ስልህ እምቢ ብለህ ይኸው አሁን አማች መሆናችንን ሲያቅ ሀሳቡን ይቀይር የለ እንዴ? ኖር። እንዴት ዋላችሁ? እንደምን ዋሉ? ደህና ዋሉ? እንደምን አመሻችሁ? የባለቤቴ እናት ባለቤቴ እነሱ ናቸው። እናትና አባትሽ? አዎ እኛ ነን። እያሰባችሁባት ዛሬ ደስታችን ቀን፣ ነገ እንነጋገራለን። ቁጭ በሉ። ሽማግሌዎቹ ምን ነው ቀሩ? ይቅርታ ብለዋል። ስራ ስለበዛባቸው ማምጣት አልቻሉ። እሜ፣ በዚህ እድሜሽ ውሸት! ሽማግሌዎቹ ሱፍ እየተዋዋሱ ነበር የሚለብሱት። ተጣልተው አላወስህም አለው፣ የሚያወሰው አጣ፣ ቀረ። አንዱም ጫማ የተቀደደ ብሎ ቀረ። አንዱ ነበር የቀረው፣ እሱንም እኛ ካልሄድን አትሄድም ብለው አስቀሩት። ተጫወቱ እንጂ ምን ነው ዝም አላችሁ? አይ አሁንማ ቤተሰብ ሆናል አይደል? በጨዋ ደንብ ያሳደግናት ልጅ ከነ ክብሯ ስታ ክብሯ ማለት ድንግልና። አዎ ቆንጥጠን ያሳደግናት። አንተ አይ ቤተሰብ ወላጅ ሳይቆነጠጥ እንዴት ልጅ ይቆነጠጣል ብዬ እኮ ነው። አንዴ ውጭ እንነጋገር። አሁንም ሀሳብህን አልቀየርክም? በቀላሉ ሀሳቤን የምቀይር ሰው አይደለሁም። አስቡበትና ነገ እንነጋገራለን። እንግዲህ ብትጫወቱ ጥሩ ነበረ። እንሂድ ካላችሁ ምን ይደረጋል? ሌላ ጊዜ በደንብ ተገናኝተን እንጫወታለን። እግዚአብሔር ይባርካችሁ፣ ትዳራችሁ የተባረከ ይሁን። የተባረኩ ቤተሰቦች። ዛሬ በጣም ደስ ያለኝ ቀን ነው። አንተን የምወደው ባሌን ከቤተሰቦች ጋር ያስተዋወቅኩበት ቀን ነው። አብሬ ባድር ደስ ይለኝ ነበር፣ ግን እዚህ ማደር አለብኝ። ይህንም ቤት ስትገባ አንብበ። እውነት
አንተ እውነትን እየኖርክ ሰላምህ ይበዛ ነው። እኔም እውነትን አስተምራኝ ሰላምን ሰጥተኸኛል። ሁሌ ስትመኘውና እንዲሳካል የምትፈልገውን ነገር ዛሬ ለአንተ ስጦታ አድርጌልሃለሁ። እውነትዬ ፕሮጀክት ፍቃድ አግኝቷል። ከታች በተጻፈው ስልክ ደውለህ ሰዎቹን አግኛቸው። ሀሳቡን በጣም ወደውታል። ዳድ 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 ወይዬ ሳምሪዬ፣ አልተኛሽም? ተነሳሽ እንዴ? ምን ሆነሃል? ኧረ ምንም አልሆንኩም። ሲጀመር ለምን እዚህ ጋር ተኛ? ከማሚ ጋር ሰላም አይደላችሁ? ኧረ ሰላም ነን። ያው እዚህ በቃ ቀልተኛ እንትን አልኩና በቃ እንቅልፍ። ለምን እውነቱን አትናገርም? ባልሽ ሌቦች ዘራፊዎች ናችሁ ብሎ ፍርድ ቤት ላይ ቆመን ነው። ይኸው ነው። አልገባኝም። ታዩ እባክሽ፣ ሁሉም ነገር የሚስተካከል ነው። ለምን ታዩ ትላታለህ? እውነቱን ንገራት እንጂ። በቃ አሁን ሁሉንም ነገር በስነ ስርዓት አስረዱኝ። ይህን ሀሳብ ይዘህ እስካሁን መደበቅ ይገርማል። ብዙ እንደለፋህም ሰምተናል። ዛሬ ግን ቀኑ ነው። ደግሞ መምጫው ሩቅ አይደለም። ለህዝቡ ግንዛቤ በመስጠትና በማስተዋወቅ ላይ እኛም እስከ መጨረሻ ከጎንህ እንደምንቆም እናረጋግጣለን። እንዴት ነሽ? ሄይ ሜስ፣ ምንድን ነው እሱ? ከስራ ላይ አስነሳው ካደል? ምን የዚህ ዓለም ሂሳብ መቼ ያልቃል ብለሽ ነው? ሂሳቡን አካፍዬ የጨረስኩኝ ስል ጭንቅላቴ እኮ ነው የሚከፈለው። ሄሎ፣ አራኩኝም እኮ እዛው ነኝ። ይኸው መጣው። እሺ፣ በቃ እንካሄድ። ኤኒሃው በጣም ነው የማመሰግነው፣ ብድር መላሽ አድርገኝ። እሱማ የት ይቀራል። ባይ ቻው። ምን ሆነሻል? እውነቴ እነማ ሚልት ከፍት ያሰብከውን ክስ ማቆም አለብህ። ምክንያት? አንድም ቀን ተጣልተው የማያውቁ ሰዎች በእኔ ምክንያት እንዲጣሉ ስለማልፈልግ። ምንም ከአንቺ ጋር የሚያገናኘው ጉዳይ የለም። እንዴ ምን ነካ? ቤተሰቦች የመሆናቸውን ራሳቸው እንዴ? አንቺ ነበርሽ እኮ እንዳትለቃቸው የእጃቸው ማግኘት አለባቸው ስትየ ነበርሽ። ዛሬ እናትና አባትሽ ስለሆኑ አይደለም። ያልገባ ነገር አለ። እና አባቢ እናትና አባቴ አይደሉም። ምክንያቱን ለማወቅ ስሞክር ማሚ መውለድ እንደማችል ዳድም አባቴ እንዳልሆነ አወቅኩ። እናትና አባቴ ማን እንደሆኑ ግን ማወቅ አልፈልግም። እነሱ እናትና አባቴ አድርጌ ተቀብያለሁ። ሳይግባቡ ተጋቡ ተረቱ ለእኛ ነበራ። እሺ፣ ልጅ አለመውለድ ያላጣላቸው ሰዎች በእኔ ምክንያት ሲጣሉ የሚያሳዝን ታሪክ ነው። ይሄ ግን እኔ ሊያስቆመኝ አይችልም። አንተን ላያስቆም ይችላል። የኔ እናንተ ግንኙነት ግን ሊያስቆም ይችላል። አዝናለሁ። ስለ እውነት ከጎኔ የምትቆም ይመስለሽኝ አምኜሽ ነበር። ለምን አትረዳኝም? አልረዳሽም። እኔ እንደሆን የምትፈልጊውን ሰው እስከሆን ድረስ እንለያይ። አንቺ የምትፈልጊውን ሰው ስሆን እመጣለሁ። እንዲበዛላት እና ደስ ይላታል።
ለምንድን ነው የምዘጋው? ደመቅ ደመቅ ሞቅ ሞቅ ነው እንጂ። አይ ሞቅ ሞቅ አሁንማ ለሰርግ መዘጋጀት ነው እንጂ ምን ቀረ ብለህ ነው? አትልፊሜ ሰርጉ ቀርቷል። የሰይጣን ጆሮ ይደፈን። ምን ነው ምን ሆነ? እኔና ሳምሪ ተጣላን። መግባባት አልቻልንም ተለያየን። አታረጋም አታደርጉትም። ምንድን ነው የተፈጠረው? ከቤተሰቦቿ ጋር በስራ ተገናኝተን ሙልጭ ያሉ ልቦች እንደሆኑ አወቅኩ። አጋለጣለሁ ስላት እንለያያለች። አንተ ታዲያ ምን አልካት? እሺ ነው ምን አደርጋለሁ? ታንጂ ማን ያሳለ ዘመን አገኘው ስለ ጉዳት ታርገኝ። ሌባና ውሸታም ዘመድ ምን ያደርግልሻል? እሷም የቤተሰቦቿ ውሸት ከበለጠባት እንግዲህ። አሁን አንተ ነህ በሰርክ ፍርድ ቤት ታቆመኛለህ? አትጠራጠሪ እገትርሻለሁ። በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ። በላውን ይቅርታ ብለህ ታረቅ። እንዷሽ እየመከርሽኝ? አዎ ዝምድና ይበልጣል። ችን ካላበቅ ከኔም ጋር መጋጨታችን ነው። ውሸት ከመረጥሽሜ እንጋጭ። ውሸት ለመናገር አትሻም ላሴ ለውለት ሞታ ደዋት ሳሳ ለነፍሴ። አንተ ፍረድ። አሁን ይሄ ትክክል ነው አይደለም? ምን ነው ከበደሽ? አትናገሪም እንዴ? ምንድን ነው እሱ? ከከበደሽ ተይው አይሻልም? ሰርጉ ቀርቷል። እ? ይቅራ ይቅር ይቅር አይደል? እንዴ ወዴት እየሄድሽ ነው? እኔ እንጃ። ከየት መጣ? እንደገና ተጣሉ እንዴ? አይደለም፣ ረዘም ላለ ጊዜ ስራ ላይ ኖር ስለሚችል ብለው አብል ሰጡ። ደስ የሚል ድርጅት ነው፣ ያስቡላችኋል በጣም። ስራዬ ነዋ፣ ኮከብ ሰራተኛ ባልኩ ነው ያለሽ። ደግሞ እንደገና ቢጣሉ እኔን መፈለጋቸው ስለማይቀር መያዣ ብለው ነው። ኮራባለሁ እኮ ወድሻለሁ። ከጨረቃና ከፀሐይ ግኔቱ ያምራል። ጨረቃ እኮ ሰነፍ ነች፣ ትንሽ ደመና ያጠፋታል። ፀሐይ ግን ደመና እንኳን ቢከልላት ብርሃኗን ለኛ መብራት አታቆምም። ፀሐይ ጎበዝ ነች አይደል? ልክ እንዳንቺ ናት። አንቺ እኮ የኔ ፀሐይ ነሽ፣ ሁሌ የምታበሪልኝ በቀንም በጨለማ። አንተም እንደ ፀሐይዋ ብርሃን አትከለክለኝ፣ እንደ ጨረቃ አትሆንብኝ አይደል? ጨረቃ ራሷ እኮ ከፀሐይ የምታገኘውን ብርሃን ነው የምትጠቀመው።
ጨረቃ እስካለች ፀሐይ፣ ፀሐይ እስካለች ጨረቃ። ህይወትን ከጨረቃና ከፀሐይ ካገናኘን የቴጄ ነው ሰላም ማገኝ። ሳምሪዬ ፕሊስ በቃ አንቺ ተረጋጊ። ቢጨንቅሽ ደሞ ዘፈልጋብሰኝ ነው። አይገርምም። ማን ነው? ዴቭ ነው። ምን ብሎ ቴክስት እንዳደረገልኝ ታውቂያለሽ? እኔ ተጸጽቼ እውነት ስለነገርኩሽ አንቺ ሸሸሽኝ። እውነት ግን ሰውን አይጥልም። ቲቪ ከፍተሽ ይህና ስለ እውነት ካመንሽበት ደውይልኝ። ከነገው ጳጉሜ 1 ጀምሮ የእውነት ቀን የምናስብበት ሆኖ የአመቱ ጳጉሜ መጨረሻ ቀን የእውነት ቀን ተብሎ ብሔራዊ በዓል ሆኖ እንዲከበር ተወሰነ። ካርድ ውሰዱና እውነታችሁን መናገር ለምትፈልጉ ሰው ስጡ። እንግዲህ ካርድ ከደረሶ አንድ ሚስጥር ሆኖ የቆየ እውነት ሊነግሮት የሚፈልግ ሰው አለ ማለት ነው። የተለያዩ አስተያየቶች። ነክቶልኝ ካርድ የምሰጠው የደበቅኩትን የምነግረው ሰው አለኝ። የዋሸኝ የደበቀኝ ሰው ካለ ካርድ ሰጥቶ ቢነግረኝ በጣም ደስ ይለኛል። የዚህ ሐሳብ ባለቤት በድምጽ የላከልን መልእክት አለ እና ዳምጽ። የሰው ልጅ ለመኖር እውነተኛ ደስታ ያስፈልገዋል። እውነተኛ ደስታ ምናገኘው ደግሞ እውነተኛ በመሆን ብቻ ነው። ሁልሽም የደበቅሽው እውነት አለ። መስከረም መስከረን ንግባባት። ፈርታችኋል፣ ግን ፈልጋችኋል። እውነት ግን ነገን ያስተካክላል እንጂ አያበላሽም። እራሳችሁን ጠይቁ። ይሄን አላቀውም እንዴ? ሙልጭ ያለው ውሸታም እኮ ደግሞ እውነት እናወራ ይላል እንዴ? ደፋል። ሀሳቡ እኮ ግን ትልቅ ነው። አረ አረ ዝም በይ። ይህ አይደል እንዴ ስራዬን ሁሉ ያበለሻሸብኝ? እንግዲህ ተጸጽቶ ካርድ ይሰጥክ ይሆናል። ጠብቀ እኔ ካጠፉ በኋላ ይቅርታ አይገባኝም። ማያጠፋ እኮ ግን የለም አይደል? ኦ ማሚዬ ተይው በቃ። የውጭው ሳያንሰው ጭራሽ ቤቴ ድረስ መጥቶ ይበጥብጠኝ እንዴ? በቃ ተው። እኔ ግን ነገ ካርድ እጠብቃለሁ። ማለት የደበቅሽኝ ነገር አለ? ከአንተ ነፍሴንም እንኳን እኮ መደበቅ አልችልም። አንተ ግን የደበቅከኝ ነገር ካለ ነገ ካርድ እጠብቃለሁ። ኧረ ኧረ ያበደ ሰው እየበጠበጠን እኮ። ማን ነው ደውሎ ቲቪ ክፈት ያለ? ሚስጥር ነው። ሀሳቡ እኮ ቀላል ሀሳብ አይደለም። ምን ይሄ ማንም አያስበው እንኳን ይሄ ማቶ ጠበቃ። ሂድና ለቻይናዎቹ ካርድ ወስደህ ስጣቸው። ለቻይናዎቹ ከእናንተ የምገዛውን ጫማ ማርኩን እየገነጠልኩ ኦል ስታር እየለጠፍኩ ነው የሚሸጠው። ይቅርታ። እሺ። አንተ ሰው እያረጀህ መሰለኝ። ድሮ አራዳን ነበርክ እንዴ? በዛሬው ዕለት 500 ካርዶች ተወስደዋል። አስተያየት አይተን እንመለሳለን። ይህ ሐሳብ አፕል ዘፉል የሚቃወም መሆኑን በጣም ወድጄዋለሁ። ዛሬ በሚገርም ሁኔታ ከ3000 ካርዶች በላይ ተወስደዋል። የተለያዩ የደስታ መግለጫዎችም ደርሰውናል። ወደ ተመልካች። እኔን የሚያስለቅሰኝ ደስታ ነው። ለብዙ ዘመን አፍኜ ያዝኩትን ያስጨነቀኝን ነገር ዛሬ ተነፈስኩት። ለዛ ነው ማለቅሰው። ጫማዎችን ነግድ ነበር። ከዛ ላይ ከአምስት ትርፍ በላይ ያገኝ ነበር። ዛሬ ግን ከዛ ላይ ያገኘሁትን ትርፍ ለአካል ጉዳተኞች ሙሉ በሙሉ ሰጥቻለሁ። በጣም ደስ ብሎኛል። ለምን አትለኝ? ከትላንት ወዲያ በቀርቶብኛል። ዛሬ ደግሞ ሌባው ይችን ቀን ማለፍ አቃተኝ አልቻልኩም ብሎ በጌም መለሰ። እኔ ደግሞ በጣም ደስ ብሎኝ በጉን ሸለፍኩ።
አንቺ እኔን አታውቂኝም። እኔ ማለት በጣም የምወዳትና የማፈቅራት ሚስት ያለችኝ ለእኔ ስትል አረብ ሀገር ሄዳ እየሰራች ከፎቅ ተወርውራ አካል ጉዳተኛ ሆና የመጣች ሚስት ያለችኝ። እሷ ምንም እንዲጎልባት ስለማልፈልግ ነበር የጀመርነውን ዕቁብ ያስጀመርኩሽ። ይቅርታ አድርጊልኝ። እውነቱ ይሄ ነው። ሁሉንም አውቃለሁ። እንኳንም ነገርከኝ፣ እውነቱን አገኘው ነበር። ሁሉንም አውቃለሁ። ምንም እንዲጎልብሽ ስለማልፈልግ ነበር ሁሉንም ያደረኩት። የዘነፍ ሀሳብ ከዚህ በኋላም አላጎልብሽ። ወደ ቀድሞ ስራ ይመለሳሉ። የዚህ ቀን መከበር ጎቶኛል። የመጠጥ ቤት ባለቤት ነኝ። ሰው ምን እንዳገኘ ባይታወቅም ቤቴ ቤቴ እያለ ይገባል። እኔም በእርግጥ በጊዜ መግባት ጀምሬያለሁ። በአንድ በኩል ደግሞ ጠቅሞኛል። የት አግኝቼ ልንገርህ? አንቺ የምትፈልጊው ሰው ሲሆን እመጣለሁ ብለኸኝ ነበር። እኔ እኮ አሁንም በፊትም አንተን ብቻ ነው የምፈልገው። ይገርማል። ፍቅር በሬዲዮ ነበር ፊት እየታየ ለመጀመሪያ ጊዜ እያየን ነው። የነገዋ የመጨረሻ የእውነት ቀን ምን ይዛ ትመጣ ይሆን? ልጅ ካርዱን የላክንልሽ እኛ ነን። አዎ፣ የስድስት ወር ልህፃን እያለሽ ነው ከማሳደግ የቤት ወስደን ያሳደግልሽ። እስካሁን ስላልነገርንሽ ይቅርታ። ከየት እንደመጣው እንጂ የእናንተ ልጅ እንዳሉ እንኳ ቃል አሪዮ ኪዲንግ ሚ ነው? ቆይ እየመጣ ነው። ምኑ ነው የሚመጣው? ማሚ ሚስጥር ልጄ ነው የወለድኩት ልጅ እኮ። ሚስጥር ይኸውልሽ፣ ከዛሬ ነገር እነግርሻለሁ ብለው አይደለም፣ ደስ ብሎኝ ነው የማለቅሰው። በእኔ ምክንያት ሳትወልድ ቀረህ እያልኩኝ ከውጭም ወልደህ አምጣ እንዳልል ትቀየመኛለህ እያልኩ ልጅ ልጄ ነው። ቴንክስ ሎርድ ጂሰስ። ምንም አይሰማሽ? አረ ምንም አይሰማኝም። እስቲ በደንብ አዳምጪ። የእውነት ቀን ሊያልቅ ጥቂት ያህል ደቂቃዎች ቀርተዋል። አስተያየቶችም ቆመዋል። ተኝተዋል።